ለማን አቤት ልበል? ለማን አቤት ልበል? አረ እኔ አስቸገረኝ። አረ እኔ አስቸገረኝ። የስፖርቱ ፕሬዝዳንት የስፖርቱ ፕሬዝዳንት አሸብር እባክህ ተማረኝ። አዘነተከዝነ እንግዲያስ ልጁ በመውደቁ አዘነተከዝነ። ለመቻው ጀግናው በመውደቁ ሊመጣልን ነበር በሱ በኩል ወርቁ በይ መኪና ባጣ እንኳ ከወዘን ካሳንቺዝ መጣሁ ይበታ እንኳ በል በገጠሙት ግጥም መተው ቢይዙኝም በገጠሙት ግጥም መተው ቢይዙኝም ያው ቢያስሩኝ ነው እንጂ መታሰሩን ታሰር ነገ ትፈታለህ ወዳጅና ጠላት ትለይበታል። ተውልሽ አይገባም። አረ ጠፋ ሰው፣ አረ እንዲያሰረበቱ ጠፍተው ካደሞ አሜን አምላክ ሲያምጣን ጠምቶኛል። ዘገየሁ አይደል? በጣም ጠቅላላ ቀስ በላት ደግሞ ባንዴ ጀምሮ አሁን ገና ሳልጠጣ መጀመሪያ ትንሽ እናውራበት። ሊቀመ ኳስ አንተም ጠጣ እኛም እንጠጣሁ። ዘግዳ ምን ሆነ ጠቅላላ? አዲስ አበባን ጎርፍ ብላሽ አድርጓታል። መከራ ነው የመጣ ነው። በታንኳ ብለው በመጣጤ መንገዱ እንዳለ ተዘግቶ እንዲህ አይነት ጎርፍ እንዲህ ሲያደርገው ሰው ሱር ሰው ሳቂ አንቺ አረ እንዲያው እሱ ያውጣ እየጠጣን ነው የምናወራው። ቆይማ እና እንዴት ናችሁ? እንዴት ነው ስፖርትስ እያያችሁ ነው? አይ አላያችሁ መሰልና ለሜቻ ጥሩ እየሄደ ወደቀብን። እሱ የተጠበቀው ነበር። ወርቅ አንዲት ወርቅ ልትመጣ ነበር በሱ። እሷንም አጣናት። አዝነናል በጣም ካሳዝናል በጣም እንዲያው ዘንድሮ ስፖርት ዘንድሮ ኦሎምፒክ ጉድ ነው ያደረገን እኮ ለመጀመሪያ ተሰብስበው ጠቅላላ እኔማ እዚህ ስፖርት ፌዴሬሽን አቤት ልል ነበር አንድ ሁለት ጓደኞችን እሺ ዘበኞቹ ብቻ ነው ያሉ አሉ ዘበኞች ይኸውልህ ጠቅላላ አሁን እኮ የገረመኝ ነገር ምን ስፖርት አሰልጣኝ እኮ ትንሽ ናቸው ይሉ ጠቅላላ ጸሐፊ የለ፣ ምክትል አሰልጣኝ የለ፣ አስተዳደር የለ፣ ቤተሰብ አልቀረም። ቤተሰቦቻቸውን እዘው ኢትዮጵያ እንትማ በዛ ብታልፍ ራሱ ያስበዋል።
ብልታህን በጣም ለኛ ላለው ሞሮኮ አይደለችም። እኛ እናውቀዋለን፣ አንናገር ብለን ነው እንጂ በጠለባ ብሎ በጣለውን እናውቀዋለን። ኑሮ ኑሮ ነው። ተወይ እባክህ ጠጅ ህንድ ብለህ ጠጣ። ቻቶ አልተፈቀደም ብለን እንተው በቃ። ለቀጣዩ ተጠግሮ ከሮጠት ሄሊኮፕተር ትላለች። ሳቅ እንቺ ምን አለብሽ? አሁን እሷ እኮ ይኸውልህ ወርቅ መጣ፣ ብር መጣ፣ መድኃኒት ነሐስ መጣ፣ አይገባትም በቃ። ሊቀ በኳስ ኮሪደር ልማቱ በጣም ጥሩ ነው። ኮሪደር ልማቱ እጅግ ውብ ነው። ኮሪደር ልማቱ እጅግ ውብ ነው። ፍሳሽ ማስወገጃ የሌለው ምን ነው? ፍሳሽ ማስወገጃ የሌለው አይ ደራ ነው። አይ ዝም በል አንተ። ፍሳሽ ማስወገጃ የሌለው ምን ነው? ፍሳሽ ማስወገጃ የሌለው ምን ነው? ጎርፍ ቢወስደን የሚያድነን ማን ነው? በል ጎርፍ ቢወስደን የሚያድነን ማን ነው? ስላመጣጤ ላውራ፣ ስላመጣጤ ላውራ። በጎርፍ ተጥለቅልቆ፣ በጎርፍ ተጥለቅልቆ መኪና ባጣ እንኳ፣ መኪና ባጣ እንኳን በጎርፍ ተጥለቅልቆ፣ በጎርፍ ተጥለቅልቆ መኪና ባጣ እንኳ፣ መኪና ባጣ እንኳ ከወሰን ካሳንቺስ መጣሁ ይበታ እንኳ በል ከወሰን ካሳንቺስ መጣሁ ይበታ። ሰድበሽኛ አትቀሪ በልማ፣ ሰድበሽኛ አትቀሪ ሰድበሽኛት ቀሪም፣ ሰድበሽኛት ቀሪም ካልቀረሁኝ ሙቼ፣ ካልቀረሁኝ ሙቼ አሳርፍሻለሁ፣ አሳርፍሻለሁ ከቤትሽ መጥቼ፣ ከቤትሽ መጥቼ እንደ አዲስ አበባ መንገድ ትቦሽ ዘግቼ በልማ፣ እንደ አዲስ አበባ መንገድ ትቦሽ ዘግቼ አዲስ አበባ ላይ ብቻ ወረዳችሁባት። አዲስ አበባ ላይ ብቻ ወረዳችሁ። ሀገር እንዲያስጠራ፣ ሀገር እንዲያስጠራ፣ ሀገር እንዲያስጠራ፣ ሀገር እንዲያስጠራ ወርቅ ይዞ እንዲመጣ፣ ወርቅ ይዞ እንዲመጣ ፓሪስ ላይ ብልከው፣ ፓሪስ ላይ ብልከው አትሌቲክስ ፌዴሬሽን፣ አትሌቲክስ ፌዴሬሽን ስፖርት ፌዴሬሽን፣ ስፖርት ፌዴሬሽን እነሱ እየተዝናኑ ነው፣ እነሱ እየተዝናኑ ነው። ረስተውኛል። እነሱ እየተዝናኑ ነው። ረስተውኛል። ገዳ የዋለን ገና ደህና
ለኳስ ደግሞ እስኪ ካስክ ቺርስ ቺርስ እየጠጣችሁ ስማ አዝማሪና ግራምጣ ካራሳ ይሆን ግራምጣ ምንድነው ግራምጣ ጠፍቶሽ አላውቅኩት ገደ ግራምጣ ከጠፋሽ እኮ ወስፌ ምራሳሽ ማለት ነው ወስፌ እንትረሽ ያለ አረ እና ዛሬ እኔ ነው ጋብዛችሁ ስፖንሰር ያላችሁ ሰዎች ናችሁ ጠጡ አይ ጠጡ ምን ሞታ ይቀር እስኪ እዚህ ጋር ቡና እንጂ አንድ ቡና ከሳር ጋር ተጫዘናታ ቀስ ይበልባሽ አንተ ቆንጂ ቡናሽ የሚገርም ነው። ወደዷል። በቃ ግሩም ነው። በቃ ዝም ብለሽ አሁን እየመጣሽ መቅዳት ነው። ወቀጣውን እኛ ነው ቀጣለን። ችግር የለም። አንቺ ቡና መቅዳት ነው። በቃ ለወቀጣው ችግር የለም። ሌላ ለማስ ዛሬ እኮ ቁጭ ብላችሁ ቀራችሁ። ብድግ በሉና እስኪ ደግሞ ሞቅ ሞቅ እስኪ አድርገን የቀረውን ሀሳባችን፣ ስሜታችን፣ ውስጣችን የተቃጠለውን እያወጣን እንበለው እስኪ ሊቀለፋስ አበበ ቢቂላ አበበ ቢቂላ ኃይሌ ገብረ ስላሴ ኃይሌ ገብረ ስላሴ ቀነኒሳ ቀነኒሳ ጥሩነሽ ዲባባ ጥሩነሽ ዲባባ መሰረት ደፋር መሰረት ደፋር ያቀኑት ኦሎምፒክ ያቀኑት ኦሎምፒክ አንድ ብር ብቻ መጣ አንድ ብር ብቻ መጣ አሳፋሪ ታሪክ አሳፋሪ ታሪክ የመጀመሪያው ጊዜ አትሌቶች ምን ያርጉ ቢቀር ወርቅ ብሩ አትሌቶች ምን ያርጉ ቢቀር ወርቅ ብሩ አሰልጣኞቻቸው እየተባረሩ ነሐስ ማል መጣ እንኳን ብርና ወርቅ ነሐሱ ማል መጣ እንኳን ብርና ወርቅ አገር የተመታች በሙስና መብረቅ በልማ አገር የተመታች በሙስና ለማና ቤት ልበል አረኔስ ቸገረኝ ወዴታ ቤት ልበል አረኔስ ቸገረኝ የስፖርቱ ፕሬዝዳንት አሸብር እባክህ ተው ማረኝ እማማ ኢትዮጵያ ሀገሬ የሚሏት ወርቁ ልጇ ታሞ ሆስፒታል ገብቶባት
ዶክተር ብሩም ቀረ ለምቻይ ዶክተር ብሩም ቀረ ውጤት ማንንገራት ውጤት ማንንገራት ወርቅም ብሩ ቀረ ወርቅም ማንንገራት አናናለ አንቺ አዲስ አበባ አንቺ አዲስ አበባ ስሚ ልንገርሽ ስሚ ልንገርሽ አንቺ አዲስ አበባ አንቺ ወራጅ አለ አንተ አንቺ አዲስ አበባ ስሚ ልንገርሽ ስሚ ልንገርሽ ምግብ ቤት መንገድ ዳር ምግብ ቤት መንገድ ዳር ከፍተሽ እየሸጥሽ ከፍተሽ እየሸጥሽ ቀምሼልሻለሁ ቀምሼልሻለሁ ውሃ ነው ወጥሽ በይማ ውሃ ነው ወጥሽ ቀምሼልሻለሁ ውሃ ነው ወጥሽ አቤት ለካባባስ ስፖርት ፌዴሬሽን ስፖርት ፌዴሬሽን አሁን ፓሪስ ናቸው አሁን ፓሪስ ናቸው ጎሽ እነሱ ባረገ አሁን ፓሪስ ናቸው እነሱ እነሱ ባረገ አሁን ፓሪስ ናቸው አሁን ፓሪስ ናቸው ከጻፊያቸው ጋር ከጻፊያቸው ጋር ከቤተሰቦቻቸው ጋር ከቤተሰቦቻቸው ጋር ኢንጆይመንት ላይ ናቸው ኢንጆይመንት ላይ ናቸው ለዚህ ሁሉ ጥፋት ለዚህ ሁሉ ጥፋት ተጠየቀ ስፖርት ፌዴሬሽን ስፖርት ፌዴሬሽን ደግሞ አለ ስፖርት ፌዴሬሽን ስፖርት ፌዴሬሽን አሁን ፓሪስ ናቸው አሁን ፓሪስ ናቸው ከጻፊያቸው ጋር ከጻፊያቸው ጋር ከቤተሰቦቻቸው ጋር ከቤተሰቦቻቸው ጋር ፓሪስ ላይ ናቸው ፓሪስ ላይ ናቸው ኢንጆይመንት ላይ ናቸው ኢንጆይመንት ላይ ናቸው ለደረሰው ጥፋት ለደረሰው ጥፋት ማን ነው ጠያቂያቸው ማን ነው ጠያቂያቸው ለማለም ለደረሰው ጥፋት አትስማር ተቀንሰው አትሌቶች ተቀንሰው ወይኔ ተጉላሉ በጣም ተጉላሉ በጣም ድገመውስ ግን አትሌቶች ተቀንሰው ተጉላሉ በጣም የማይመለከታቸው ሰዎች የማይመለከታቸው ሰዎች ሜዳቸው ለምን እርስኪ ሜዳቸው ለምን ሜዳቸው ለምን ተመራጥ ነው የመተሰባርከው አለም አለም ናና ወንድሜ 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 መልኩን አሳምሮ እንደ ቴክሳስ ፈረስ አንደኛ ክፍል ነው እስከዛሬ ሰብስባቸው ሄደ አቤቱ ሰብስባቸው ሄደ ሰብስባቸው ሄደ ዘመዶቹን ሁሉ ዘመዶ እንደዛ የት ነበርክ አረፈኝማ አይ ሰብስባቸው ሄደ ሰብስባቸው ሄደ ዘመዶቹን ሁሉ ዘመዶቹን ሁሉ ሀገር በመወከል ሀገር በመወከል ወርቅ በዝምድና ይመጣ ይመስል በይባ ወርቅ በዝምድና ይመጣ ይመስል ማንንያ የከተማ ውበት የከተማ ውበት የኮሪደር ልማት የኮሪደር ልማት የከተማ ውበት የከተማው ልማት የኮሪደር ልማት የኮሪደር ልማት ወክ ማረግ ጀምረናል ወክ ማረግ ጀምረናል በእግርም በብስክሌት በእግር በብስክሌት ግና ከመቸው ነው ጠግሩኝ ማለት ግና ከመቸው ነው ጠግሩኝ ማለት ግና ከመቸው ነው ግና ማለት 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 ሸቀጥ ተወደደ ኑሮ ጣራ ነካ ሸቀጥ ተወደደ ኑሮ ጣራ ነካ ድገመው ሸቀጥ ተወደደ ኑሮ ጣራ ነካ አንተም ጨምር ጨምር እኔም ጨምራለሁ አንተም ጨምር ጨምር እኔም ጨምራለሁ አጅሬ ሲመጣ አጠቁማለሁ አጅሬ ሲመጣ አጠቁማለሁ ከባርሰው ኮሚቴ ቀንሰን ኮሚቴ ቀንሰን አትሌቶችን እናብዛ አትሌቶችን እናብዛ ኮሚቴ ቀንሰን ኮሚቴ ቀንሰን አትሌቶችን እናብዛ አትሌቶችን እናብዛ አትሌቲክስ ተዳክሟል ምክንያት አናብዛ አትሌቱ ተዳክሟል ምክንያት አናብዛ የም
የምትታወቂ የምትታወቂ ነበርሽ በኦሎምፒክ ነበርሽ በኦሎምፒክ ሁሌ የምትደምቂ ሁሌ የምትደምቂ በጠጅ ሙስና በጠጅ ሙስና በስልጣን አረቂ በስልጣን አረቂ አረጉሽ ኢትዮጵያ አረጉሽ ኢትዮጵያ ከወርቅ እንድትርቂ በይ ከወርቅ እንድትርቂ ይችላል ትክሻው እስኪ ይችላል ትክሻው አተላ መሸከም ይችላል ትክሻው አነ ሰላማስ ወይ ደሞ ትንሽ እናውጋለን ጫወት ወጫውና ስለማንዳድሩ እሺ እንደው ለታ ነው ፋሳት ታጥ ዛሬ እንደት ነው አረ ዛሬ አልተደፈረው ይገርማል ለቀመ ኳስ ያው ወይ ታጣ ወይ ውጣ በቃ ጋሽ ወራዴ ልቆ ወይ ተጣጣ ወይ ተጣጣ ተጣጣ እኮ እኮ አልጣጣለ ነገር እኮ መጣጥ የባለ አባት መጣጥ ነው እንዴ ያለ አረ ጠጅና ለቀመ ኳስ ጅል ነው ወደዳሉ ላይ ይመን እቺን ስጠጣ ጉሮሮ ለዘፍ ይላል የደረቀው ይማሩ ይማሩ ወዚ ይመጣል አሁን አውሪስ የሱ መላጣ ይቷ ያበራ ያበራ መላጣ ላይዮ ትንሽ አይኔ ስማ ማዛው ሊቆቆጭ እንዳልክ የሰሞኑ ጎርፍ መሄጃ ሲጠፋው በል የሰሞኑ ጎርፍ መሄጃ ሲጠፋው የሰሞኑ ጎርፍ መሄጃ ሲጠፋው ወጣ በደረጃ ወጣ በደረጃ ቪትስና ያሪስ ሆኑ መቀለጃ ቪትስና ያሪስ ሆኑ መቀለጃ ቪትስና ያሪስ ሆኑ መቀለጃ ቪትስና ያሪስ ሆኑ መቀለጃ በዚህ ተቀጠለ አዲስ አበባ አውቶቡስ መትረፉን ምንጃ በዚህ ተቀጠለ አውቶቡስ መትረፉ እኔ ወዲህ ማዶ እሷ ከማዶ ነች እኔ ወዲህ ማዶ ልክ እንዳንቺ ማለት ነው እሷ ወዲህ ማዶ መንገዱ ውሃ ሞልቶ ሳንገናኝ ሄደች ቢትዝምተዋጠች ቢትዝምተዋጠች ሸገርም ጨነቀው ቢትዝምተዋጠች ሸገርም ጨነቀው የአዲስ አበባ ጎርፍ እያወዛወዘ በርበሬ ቢጠፋ በርበሬ ሸክላል አይደል ሆነ ነው አራዲያ በርበሬ ቢጠፋ በላለሁ ባልጫ በርበሬ ቢጠፋ በላለሁ ባልጫ አደራ አታሳጣኝ ለጠጀ መጠጫ በይባ ዋና ከ
አስቦ ነው አይዞ ነገ ደግሞ ሲያወጣ ዛሬ የጠጣህ ነው የጭረጨው ሽሮ የጭረጨው ሽሮ ቅባት የሌለው እኔ ሰርኩላችሁ ያላየው ጥረጨው አለ እንጂ አባትዮ ቢያረጅ ልጅዮ አለ እንጂ ይሄው ያበላናል ይሄው ያጠጣናል ከላይ እስከታች ይበለው አዲስ ሶማሊያ ድገሞ አማረኛ ለችኝ አዲስ ሶማሊያ ምን ይወጣይ ነበር I'm sorry.